بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. كبرتنا كبران يا موبي ميديا بسبوش بالله شبت يا الله سلام ازنت رديت من قزم كنانتا إلا ياتشو زاري عن فيديو يجلا شو متشالو اهتاتشم فتها بتعم تشولات بركينا متتتا واتت متتا جمرالش ما شاء الله بلنا دس من نغنو بمكتل يا سلام لفتشو ملك تالا سيتوش በእኔ ይማሩ ያለች ነው። ለምን አንዳንድ ሴቶች እሱ ያጠፋቸውን ጥፋት እያዩ በረኪና እንጠጣለን እንትናን ወልጄዋለሁ ለምትይ ሁላ ነይ ከኔ ተማሪ እያለች ነው። ፈቲሃ ጥሩ መልእክት አስተላልፋለች። ሁላችንም አሁን እሷን በጥሞና እንስማት። ወደ ፈቲሃ መልእክቷ እንሄዳለን ማለት ነው። السلام عليكم ورحمة الله وبركاته. ودي تكبراتشو ጓደኞቼ በጣም እንወዳችሁ በጣም ማከብራችሁ። እንዴት ናችሁ? ደህና ናችሁ? ያለው ደህና ነኝ አልሐምዱሊላህ። በጣም በመጀመሪያ ደረጃ ፈጣሪ ነው ማመሰግነው፣ ከዛ ቀጥሎ ቤተሰቦቼን፣ ከዛ ቀጥሎ ደግሞ እናንተ ሙስሊም ክርስቲያን ለሆናችሁ በሙሉ በጣም ነው ማመሰግነው። በዱአይ በሁሉም ነገር ካጠገቤ ስለነበራችሁ እየተጨነቃችሁ እንዲያውም ቤት መታችሁ እየጠየቃችሁ አላችሁ፣ በጣም ነው ማመሰግናችሁ። እጅግ በጣም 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 ነው ማመሰግነው። እና እኔ ዛሬ መልእክት መናገር የምፈልገው ነገር ቢኖር ምንድነው፣ ወተት እየጠጣው ነው። ወተት ነው የታዘዘልኝ እና እኔ ዛሬ ልናገር የመጣሁት ነገር ዛሬ በጣም እናንተም ላመሰግን አንዳንድ ነገሮችንም ልነግራችሁ የመጣሁት በጣም ነው ማመሰግነው። ከኔ ጋር ስትጨነቁ ከኔ ጋር ስትደክሙ በየአገሩ ያላችሁ፣ እዚህ ሀገር ብቻ ሳይሆን በየአገሩ ያላችሁ ሰዎች በጣም ነው ማመሰግናችሁ። በጸሎት በዱዓ አብራችሁኝ ለነበራችሁ ዩቲዩበሮች በሙሉ ማለት ነው እና ሁላችሁንም በጣም ነው ማመሰግነው። እና እንደዛ ያልኳችሁ ምስጋናዬን እያስገባው ነውና ያው ላደረጋችሁልኝ ነገር ከፈጣሪ ነው የምታገኙት። ሶ እኔ ዛሬ መናገር የፈለኩት ነገር ቢኖር ምንድነው፣ እኔ ዛሬ እንድናገር አስገድዶኝ ያመጣው ሴቶች በኔ መማር አለባቸው፣ በኔ ብዙ ትምህርት መውሰድ አለባቸው። እኔ ማለት ቤተሰብ አለኝ፣ የተከበረ ቤተሰብ አለኝ፣ የተማሩ ቤተሰቦች ናቸው። ለምን አፈቀርሽ አይሉኝም። አዎ በቃ ዘመኑ ነው ጊዜው ነው። እና ብዙዎቻችሁ የጅማን አሰደበች የጅማ አሰዳቢ አንቺ ምን ያንሳሽ ያፍርጥሽ ይሙጪ። እናንተ ብትሆኑማ ሞቼ ነበር እንደናንተ። ፈጣሪ ግን አትርፎኛል። አንዳንዶቹ ነው የምለው። እና እኔ መናገር የምፈልገው በዚህ አጋጣሚ ብዙ ነገር ሶሻል ሚዲያ ላይ እየተነጋገሩብኝ ነበረ። ምንድነው ይሄ ነገር? አንድ ግማሹ ልጅ አላት፣ ግማሹ እብድ ነበረች ከዚህም በፊት አፍቅራ ነበር ከዚህም በፊት። እንዴ ሰው አንዴ ብቻ ነው እንደሚያፈቅረው? ሁለቴ ሊያፈቅር አይችልም እንዴ? ፍቅር እኮ ነው ሰዎች። ይሄ ፍቅር እኮ ተገዝቷል ለሚመጣ የፈጣሪ ስጦታ እኮ ነው እንዴ። እና አንዱ ወንድ መጥፎ ሆነና በቃ ለዘላለሜን ሌላ ወንድ ላላፈቅር ነው የሚያስረሳኝ? ወንድ ከመጣ እንዴት ነው ያን ወንድ ማረሳው እንዴ? አዎ ነበረኝ ፍቅረኛ። እሺ ምን ትሆኑ? በጣም ሶሻል ሚዲያ ላይ ንግግር ነበር አሉ። እስኪሻለኝ ብዬ ብዙ ነገር እየተከታተልኩ ነው። እና በጣም ነው የማመሰግነው፣ በጣም እጅግ በጣም ለተቸገራችሁልኝ። እና ደግሞ ከዛ በተረፈ ሰው እኔ መናገር የምፈልገው ሴቶች ከኔ መማር አለባቸው ሁሉንም ነገር። በቃ እኔ እንጃ ጥሩ ጓደኛ መኖር ይገባል። የዚህ ሀገር ጓደኛ እና የሀገር ቤት ጓደኛ አይደለም። ባይዘወይ የሀገር ቤት ጓደኛ ከእህት ትበልጣለች፣ ከእናት ትበልጣለች። የእውነቴን ነው ብላችሁ የዚህ ሀገር ጓደኛ ሾካካ ብቻ ነው። አላህ ይጠብቀን፣ ከኔው ጭምር አላህ ይጠብቀን። በጣም ብዙ አስመሳዮች ሰዎችን አየው። እኔ አሁን በአመመኝ ሰዓት ዘመዶቼን እና ከኔ ጋር ሲያሽላሉ ሲያሽቃብጡ የነበሩትንም አየው፣ ለእኔ የሚሆኑትንም አየው፣ ለእኔ ማይበጁትንም አይቻለሁ። ከዚህ በኋላ እኔም በጣም በዚህ ልጅ ላይም በሰው ላይም በኑሮ ላይም ትምህርት መውሰድ አለብኝ። እንሻአላ የሚያስረሳኝ ሊመጣ ይችላል፣ ላገባ እችላለሁ። እኔ የምነግራችሁ ነገር በድብቅ ወንድ ልጅ አታፍቅሩ። ወደድኩሽ፣ አፈቀርኩሽ፣ አበርኩልሽ እያለ
በፍቅር እየተንከባከበሽ እየሰጠሽ እንደ ዳይመንድ እየተንከባከበሽ እየተንከባከበሽ ትልቅ ቤት ልብሽ ውስጥ ይሰራና ከዛ በኋላ ሸርተት ይላል ማለት ነው። ሸርተት ሲል ማን ተጎዳ? አንቺ ተጎዳሽ ማለት ነው። ስለዚህ አንቺ ራስሽን መጠበቅ አለብሽ። እኛ ሴቶች ራሳችንን መጠበቅ አለብን። ሞኝ ነን፣ እንወዳለን። አዎ ቶሎ ብለን ወንድ ልጅ አንድ ነገር ልንገራችሁ፣ ወንድ ልጅ እኛ ወንድ ልጅ አፍቅረም አናገኝም። ወንድ ልጅ ግን እኛን ካፈቀረ ወላሂ 5 ደቂቃ አይፈጅበትም ያገባናል። ምን ትላላችሁ በዚህ? ያው ስለዚህ ራሳችሁን ጠብቁ። በፍቅር እዚህ ልባችሁ ውስጥ ቤት አትስሩ። እኔ ቤት ተሰርቶ እንዴት ላፍርሰው? በምን አባቴ ላፍርሰው? ይፈርሳል። በእውነት የተገነባ ፍቅር ይፈርሳል? አይፈርስም። በእውነት ላበዳችሁለት ሰው እንዴት እንጃ ብቻ በውሸት ለፍቅር ይታበዳል? አይመስለኝም። የእውነቴን ነው የምላችሁ። ብዙ ነገር እየተካሄደ ነው። እሱ ብሯን በላ፣ ይሄ ልጅ ብሯን በላ፣ እንደዚህ ሆነ ምናምን ተብሎ እየተወራ ነው። ወላሂ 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 አላህ በሚያየኝ በሰው ልጅ ላይ አልፈርድም። ብር የለውም ከኔ 10 ሳንቲም ከኔ በልቶ ቢያቅ ኖሮ እረሳው ነበር። እኔ ሆኜለት እንደ አይደለም ብዬ መጥፎ ነገር አልወለልኝም፣ መጥፎ ነገር አላረገኝም፣ ብሬን አልበላም። ሰርቼ ስመጣ ለእናትሽ ላኪልና የራሱን የቤት ክራይ ይከፍላል። እንደዚህ አይነት ወንድ አረብ ሀገር ላይ ይገኛል? አይገኝም። ለእናትሽ ላኪ፣ እንኳን ለእናትሽ ላኪ፣ ስራ አጥቼ መጥቼ 5 ቀን ካለፈኝ ዳይ ነው። አናቅም እንዴ? እንተዋወቃለን። ሴቶች ተው እንጂ የሴት አሰዳቢ ምናምን አትበሉኛ እየገባችሁ እና ይሄ ልጅ ከኔ ብር አለው፣ 1200 ብር ከኔ አለው እንደውም ማለት ነው። ምክንያቱም ብሬን አልበላም አልበላም። አሁንም ቢሆን ትወደዋለች እንዳትሉኝ፣ እኔ ስለመውደድ እና ስለመጥላት ሳይሆን እዚህ ጋር እውነቷን ተናግሬ ማለት እፈልጋለሁ። እየተዋወቅን መጎዳዳት ጥሩ አይደለም። እና እንደዛ አላችኋለሁ። ከኔ ትምህርት መውሰድ አለባችሁ፣ ከኔ መማር አለባችሁ። ወንድ ልጅ እመኑ፣ ሁሉም ወንድ አንድ አይደለም። ወላሂ ሁሉም ወንድ አንድ አይደለም። እኔ አላህ ካለ አሁን ሊሰጠኝ ይችላል የራሴን። ለምን ከዛ ልጅ ያወጣኝ የራሴን ሊሰጠኝ ይሆናል። የኔ አልነበረም እሱ። የእውነት የኔ ቢሆን ኖሮ አላህ አይለየኝም፣ የኔን ደግሞ ሊሰጠኝ ነው። ማንን እንደሚሰጠኝና ስሙን ባቅ ደግሞ ደስ ይለኝ ነበር፣ ግን ፈጣሪ ነው የሚያውቀው እሱን። እና በጣም ሶሻል ሚዲያ ላይ መነጋገር ያርገውት ልጁን እንገላለን ምናምን ለምትሉ በጣም ተሳስታችኋል። ሰርቶ የሚገባ ጎንበስ ብሎ የሚገባ የታመመ የሚረዳ የተጣላ የሚያስታርቅ እሱ እንደዚህ ነው። ይገባችኋል። እና የሰው ብር የኔም ብር በልቶ ቢያቅ ደስ ይለኝ ነበር፣ ያስደስተኝ ነበር። የአንድ ብር ከለሜላ ገዝቼለት አላውቅም። የሚያቃጥለኝ ይሄ ነው። እስከ እለት የሚያቃጥለኝ ይሄ ነው። የአንድ ብር ማስቲካ ገዝቼለት አላውቅም። ግን ሶሻል ሚዲያ ላይ ብዙ ነገር ሲወራ ነበረ፣ ብዙ ነገር ማለት ነው። ለምን ለምን የሰው ልጅ ታንቋሽሻላችሁ እንዴ? ዩቱብ መነገር ከፈለጋችሁ ለምን የሰው ስም ታጠፋላችሁ እንዴ? እና ልጁ ሰላማዊ ሰው ነው። ሰርቶ ነው የሚገባ፣ ሰርቶ ነው የሚወጣ። እኔ የቤት ክራይ ከፍዬ አላውቅም። በጣም እኔ ከአረብ ወር ከአረብ ሀገር ካሉ ወንዶች አይመደብም። ካልስ ያበደ ያብዳል፣ ያበደ ያብዳል። ከአረብ ሀገር ወንድ ጋር አይመደብም። እሱ የአገር ቤት ጸባይ ይዞ ነው ያለ በቃ። ስለዚህ እኔ አሁንም ቢሆን ወድጃው አለ። እሱ ሲሄድ ሌላ ይመጣል። ሙአዝ ሲሄድ የሙአዝ 1100 ይመጣል። ቆንጆ ነኝ፣ መልከ መልካም ነኝ፣ ጸባይ አለኝ፣ ምንም የጎደለኝ ነገር የለም። ከሰው ጋር የምኖርበት ጸባይ አለኝ። ሰው አልነካም፣ ሰው አልሰድብም ያለ አግባብ። ከዚህም በፊት ሰው መንገድ ላይ ተጠቃቅሞብኝ ያውቃል። አሁን ካይሮ ውስጥ መሄድ አልቻልኩም። መንገድ ላይ ክሎሪክስ የጠጣቸው እኮ ናት፣ አብዳለች እኮ እብድ ናት እያሉ ይጠቃቀሙብኛል። ከዚህም በፊት ሰው እንዲህ ብሎኝ ያውቃል? አያውቅም። አሁን ግን ለእሱ ብዬ ለፍቅሬ ብዬ መስዋዕት መክፈል አይ ዶንት ኬር። እንኳን በረኪና ቤንዝ ላንከርክፋ ራሷ የምታቃጥል ሴት አለች አገር ቤት። አብዳ ቆሻሻ የምትለቅም ብላሷ አለች ለፍቅር። እኔ እኮ ፈጣሪ ስለሚወደኝ ሊያስተምረኝ ማን እንዳለኝ፣ ማን ከጎኔ እንደሆነ፣ ምን አይነት ጓደኛ እንዳለኝ፣ ምን አይነት ዘመድ እንዳለኝ ሊያሳየኝ ብሎ አተረፈኝ። አልሐምዱሊላ፣ ለእሱ ምስጋና ይገባ። በቃ ሰው ሁሉም ነገር አልሆነም ቀረ። ስለዚህ እኔ የምለምናችሁ ነገር ምንድን ነው? ዛሬም ነገ የምለምናችሁ
ፈጣሪያችሁ ፍሩ፣ የሰው ስም አትጥሩ። ልጁ ምንም ከኔ ብር አለው፣ እንዲያውም ከኔ ብር አለው። ስለዚህ እባካችሁ እባካችሁ የሰው ስም አትዘልሙ። ልጅ አላት ላላችሁ ደግሞ ፈጣሪ ወይ አንተ ስጠኝ፣ ውለህ ሳታድር ደህና ባል ስጠኝ እና ልጅ ስጠኝ። በጣም ልጅ ወዳለሁ፣ ትልቅ ስጦታ ነው። ልጅ ማለት እኮ ጸጋ ነው። በዚህ ሰዓት ስንት ለምኖ የሚያጣ አለ። ምን አለ ቢሰጠኝ አላህዬ። ስለዚህ እንደዛ ላችኋለሁ። ስለ ልጅ ማፍቀርም ደግሞ ከዚህም በፊት አፍቅሬ ከሆነ ምን ችግር አለው? ያለፈ ህይወቴ ነው። እሱ ጋር ነው ህይወት የሚያቆመው። አሁን እዚህ ጋር ህይወት ያቆማል። ሌላ ፍቅር አለው። ሌላ ፍቅር አብዳ ነበረ ይላሉ ሶሻል ሚዲያ ላይ እየወጡ የሚያውቁኝ ሰዎች። ማፍቀር እኮ የሚያሳፍር ነገር የለም። እኔ ፈኪያ ሙጃሂድ በማፍቀር አላፍርም፣ ምንም በመሆኔ አላፍርም። ይቅርታ አድርጉልኝና እና ይሄን ነው ልነግራችሁ የምፈልገው። በጣም ነው የማመሰግናችሁ። በቃ በዱአ በጸሎት ሙስሊም ክርስቲያኑ በቃ በሃይማኖቱ በዘሩ በሁሉ ነገር ቁጭ ብሎ ጸሎት ላረገልኝ ዱአ ላረገልኝ በጣም ነው የማመሰግነው። ከልቤ ወዳችኋለሁ። እንዲያውም ዘመዶች የለየው፣ እንዲያውም ጓደኞች የለየው። ከኔ ጋር በፊት ሲያሽቃብጡ የነበሩትን ለየው፣ ከኔ ጋር አሁን የነበሩትን አየው። በቃ አልሐምዱሊላህ ረቢል ዓለሚን። ስለዚህ እባካችሁ ካይሮ ውስጥ ያላችሁ ሰዎች መንገድ ላይ ስታዩ እቹት እኮ ክሎሮክስ ሰጠጣችኋ፣ እቹት እኮ አብዳ ነበር፣ እኮ አማኑኤል ገብታ ነበር አላሉም እንዴ? አይባልም የሰው ልጅ። እና እንደዛ ነው እላችኋለሁ። እና ከተቻላችሁ በተቻላችሁ አቅም ምንም ነገር ባትሉኝ ደስ ይለኛል። እንደፈለጋችሁ ሰው እኔ መውሰድ ትችላላችሁ። ያው ምንም ማለት አይደለም። እና እኔ በጣም ነው የማመሰግናችሁ፣ ውድ ለተከበራችሁ ጓደኞቼ፣ ለምታቁኝ፣ ለማታቁኝ፣ ከየአገሩ እየደወላችሁ ምታጽናኑኝ። ብዙ ዘመድ አፍርቻለሁ። ወላሂ በጣም የሚገርመኝ ነገር ደስ ያለኝ ነገር ደግሞ ብዙ ዘመድ አፈራው ከየአገሩ በቃ ከየሀገሩ በጣም ዘመዶችን አፍርቻለሁ። እና በጣም ነው የማመሰግነው፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እየደወላችሁ ከጎንሽ ነን፣ ምንድን ነው የምንረዳሽ፣ ምንድን ነው የምትፈልጊ የምትሉኝ ሁላ ከአላህ ነው የምታገኙ። አላህ ጄዛውን ይክፈላችሁ፣ ያሰባችሁትን ያሳካላችሁ። እኔ ደግሞ ወንድ እዚህ ሀገር ሰው ወንድ ልጅ ይገዛል፣ በብር ይገዛል። እኔ ገዝቼ አላውቅም ወንድ ልጅ ወላሂ ወላሂ፣ የቤት ኪራይ ከፍሎ ያኖረኛል፣ የወጪን ይሰጠኛል። ምስካሪ ስንት የሚወጣ የእሱ ጓደኞች እና የኔ ጓደኞች አሉ። ወላሂ የኔን ብር እንዳልበላ ማለት ነው፣ ምስካሪ ይወጣሉ። እና የኔን ብር በልቶ አያውቅም ሰው። እሱ ጥሩ ነገር ነው ያሰበልኝ፣ እኔ አፈቀርኩት። እሱ ደግሞ በሰዓቱ አፍቅሮኝ ሰው ለምን አወቀ ብሎ ጠላኝ አይደል? እኔ ከሱ ከማን ደግሞ አላህ ፊት ለፊት የኔን ፍቅር እቀበለዋለሁ? እንደዚህ ያበርኩበትን ከአላህ ፊት ለፊት እቀበለዋለሁ ማለት ነው። እና ችግር የለውም እንደ ወንድም እንደ እህት አይቀርባትም። ይሄ አረመኔ ቆሻሻ ቆሻሽነቱ ለራሱ አረመኔነቱ ለራሱ እናንተ ምንም የሚያደርጋችሁ ነገር የለም። ስለዚህ የሰው ልጅ አትርገሙ፣ እኔንም አትርገሙኝ። ያለፈ ታሪክ በቃ ያለፈ ታሪክ ነው ይሄ። ስለዚህ እና እኔ ወንድ ልጅ መቀየር አልችልም። ምንድን ነው እኛ የምታሰድበው? የጅማ ሴት አሰደበች ምናምን ምናምን ለምትሉ፣ በዘር ለምትከፋፈሉ፣ በሃይማኖት ለምትከፋፈሉ ይሄውላችሁ። ጥግ ጥግ ያዙ፣ ጥግ ጥጋችሁን ያዙት። እኔ አልሰማችሁም፣ አልሰማችሁም። ስለዚህ ማለት ነው እኔ የምነግራችሁ ነገር እኔ አልለመደብኝም፣ የሰው ባል መቀማት አልለመደብኝም፣ የሰው ባል ማሳደድ አልለመደብኝም። እንደገና ደግሞ ጎረምሳ መቀለብ አልለመደብኝም። በ1500 ኦርደር ጠልቤ ጫማ መግዛት አልለመደብኝም። ጃኬት መግዛት አልለመደብኝም። በምንም አይነት ወንድ ገዝቼ አላውቅም። ከተፈጥሮ የድሃ እናቴን ከመርዳት ውጭ ወንድ ልጅ ብሬን በልቶ አያውቅም። ወንድ አንድ ወንድ መጥፎና ሁሉም ወንድ መጥፎ አይደለም። በቃ ብሬን አልበላም፣ ብር አልተበላውም። የእሱ ብር አለብኝ ብያቸዋለሁ። አሁንም ቢሆን አቁሙ። አበደች ለምትሉ፣ ልጅ አላት ለምትሉ ተመዝገን አዋለኝ እያሳደግኩ ነው። አብራችሁን እያሳደጋችሁ ነው አይደለም? ስለዚህ የጠጣሁት እኔ የምታወሩት እናንተ አላህ አስቡን። አላህ እስቲ ፈጣሪ እንኳን ይቅር ብሎኝ ትንሽ አታስቡ? ፈጣሪ እንኳን ይቅር ብሎ ምሮኝ ለዛሬ አብቅቶኝ እንደዚህ እንዳወራ ያደረገኝ እኮ እሱ ነው። ትንሽ የእሱን እንትን እንኳን አይታችሁ አይሰማችሁ? ስለዚህ በጣም ነው የማመሰግናችሁ፣ በጣም ነው የማከብራችሁ።
እጅግ በጣም አከብራችኋለሁ፣ በጣም ወዳችኋለሁ። እኔ ወንድ ልጅ እንደ ሻርፕ እስከርፕ አይደለም ፓንት አይደለም ወንድ ልጅ እንደ ፓንት የምቀይረው ቁጭ ብዬ ማለት ነው። ከወደድኩ አንዴ ነው፣ ይገባችኋል። ከሄደ ደግሞ ሌላ ወዳለሁ። አሁንም አንድ ነው የምወደው፣ 10 አልወድም፣ መቀያየር አልወድም። በእስልምናም አይፈቀድም መቀያየር ማለት ነው። እንኳን መቀየር በሐራም መቀመጥ እስልምና አይፈቅድም፣ የክርስቲያን ሃይማኖትም አይፈቅድም። የማንም ሃይማኖት በሰው በሚያውቀው ፈጣሪ በሚያውቀው እንጂ የማንም ሃይማኖት ይሄን አይወድም። ስለዚህ እኔ አልልከሰከስም፣ የሰው ባል አልቀማም፣ የሰው ደጃፍ ሄጄ የሰው ባል ጋር አላድርም። ከስራ አስፈቅጄ መጥቼ ወንድ አልገዛም በብር አፈር በልቼ መጥቼ ወንድ ገዝቼ አላውቅም። አልሐምዱሊላህ ረብ ዓለሚን። ለወደፊትም እንግዲህ የአሁኑ ባለ ደግሞ እንሻላ ኢማን ያለው ከሚዲያ ምድረገልጼን የሚያጠፋ ባል ነው የሚሰጠኝ። ከሚዲያ ላይ ምድረገልጼን የሚያጠፋ ባል ይስጠኝ ያ ረብ፣ የሚያስተካክለኝም ባል ይስጠኝ ያ ረብ። ያጎፍታ ወለሚሰድቡኝ ቀልብ ይስጣቸው ወላሂ። እና ስለዚህ እኔ ወንድ መቀየር አልችልም ብያችኋለሁ፣ አልችልም ነው። እና ይቅርታ አድርጉልኝ፣ በጣም በጣም ይቅርታ። አም ሶ ሶሪ። በጣም አመሰግን፣ በጣም እጅግ በጣም አመሰግናቸው። ተሸክመውኝ ወደዚህ ወደዛ ሄደው ላሳከሙኝ። እንደገና ደግሞ ውሸቷን ነው እዛ ህማ ስታይ ነው የሚያማት እየተባሉ መጥቶ ሳታርጎኝ የሄዱ ያሳከሙኝ ከፈጣሪ በታች ሆነው ለእኔ ለደረሱት በሙሉ በጣም ነው የማመሰግናቸው። በጣም እንዲያውም ደግሞ አንድ ልጅ አለች ባሏን ትታ ባሏ ስራ ቦታ ውሎ እየመጣ ለእኔ መታ ቤት ጠርጋ ምግብ ሰርታ የፈለኩትን አድርጋ ልብሴን አጥባ አጠጥታኝ አብልታኝ ለምትሄድ ጓደኛዬ በጣም ነው ማመሰግናት። እንደገና እንዲያውም ደግሞ ሁለት ጓደኞቼ፣ ሶስቱ ወፎች ነበርን እና ለሁለቱ ጓደኞቼ ምስጋና ማስገባት ፈልጋለሁ። ሶስት ናቸው ግን አንዷ ደግሞ እዛ ስራ ቦታ ውጥላ ሄዳችሁ እዩ እዩዋት፣ እናንተ ካያችኋት እኔ እንዳየኋት ነው ብላ እነሱ ልካልኝ እየተቀያየሩ መጥተው እያዩኝ ሾርባ እየሰሩ እያመጡ በቃ ብቻ አዩዋቸው ምኖቼ እንደሆኑ። በፊት አላቅም፣ በቃ ዝም ብለን ጓደኛ ነበር፣ ግን አሁን ዘመዶቼ ናቸው። ምክንያቱም ወደኳ ነሱኝ፣ እንደ እህት አዩኝ፣ እንደ ቤተሰብ አዩኝ፣ አራቁኝም። ሰው ውሸታም ሲል በዚህ ሰምተው በዚህ እያፈሰሱ እሷ ውሸቷን ክሎሬክስ አልጠጣችም እየተባሉ እነሱ ያውቃሉ፣ ሁሉንም ነገር የሚያውቁትን ያውቃሉ። ስለዚህ እነሱን በጣም ማመስገን ፈልጋለሁ። መዳም ታውቃላችሁ አትፈቅድም። መዳምን አስፈቅደው መጥተው እኔ ጋር አድረው ውለው ሳያድሩ ውለው ይሄዳሉ። ውለው ጠዋት ስራ ይገባሉ። እኔ ጋር መጥተው ውለው ውለው ጠዋት ይገባሉ ስራ። በጣም ነው ማመሰግናቸው በዚህ አጋጣሚ ሁለቱን ጓደኞቼን፣ እሷንም ስራ ቦታ ሆና ለምትልካቸውም በጣም ነው ማመሰግናት። በጣም ነው የምወዳት። ለዘላለም ፍቅራችን አላህ በዚሁ አይለየን። እኔንም አስተካክሎኝ ከእናንተ ቀላቅሎኝ የእናንተ እንደናንተ አይነት ሰው ሆኜ ራሴን ችዬ ራሴን ማንነቴን አሳውቄ ተሽሎኝ ደግሞ እብድ ያለኝን ሁሉ አሳፍሬ የሚሄድ ሰው ያድርገኝ ያ ረቢ አሜን። እና እንደዛ ነው እላችኋለሁ። ለሚያወራ ቦታ አትስጡ፣ እኔ ቦታ አልሰጠሁኝም። በጣም እጅግ በጣም አመሰግናለሁ። ወንዶች የለፉብኝም አሉ፣ በጣም ነው ማመሰግናቸው። የዛን ቀን ሌሊት እዛ አድርሰውኝ ሁሉ ነገር ሰምቻለሁ። ኤኬሌ ኤኬሌ በጣም ብዬ ስም ለመጥራት ስለማልችል በተለይ የእሱ ጓደኛ ራሱ ርቆ አራቀኝም ቀረበኝ። እስከ ዛሬ ስቲል አብሮኝ ነው ያለ። በቃ ፋሚሊዎቹ በሙሉ ከኔ ጋር ናቸው። በቃ ምክንያቱም ጥሩ ሰው ሆኑ። መጥፎ አይደለውማ። ትላንት መጥፎ በሆን ኖሮ የእሱ ጓደኞች ከጎን አይቆሙም ነበር። ግን መጥፎ ነገር የለኝም። እሱን አፍቅሬ ምክር አልሰማም አልኩ። በቃ ይሄ ነው። ምክር አልሰማችም ብሎ ይለጠለኝም። በቃ ምንም ማድረግ አልችልም። ሹክረን። እኔ በፍቅር ላይ አይደለም እውር ነው የምትሆኑት። ብዙ ሰው መክሮኛል። ብዙ ሰው ከኔ ጋር ደክመዋል። በምክር ታየው። እሱ ሲሄድ ከእሱ የበለጠ ወንድ ይመጣል። ፈቱ ተይ፣ አንቺ ቆንጆ ነሽ ብለውኛል። እኔ ደግሞ አልሰማውም። ለፍቅሬ በጣም ነው ማመሰግናቸው፣ እጅግ በጣም ጓደኞቹንም በጣም አመሰግናቸዋለሁ። እስከ ዛሬ ስቲል አልተለዩኝም፣ እስከ ዛሬ ማለት ነው። እና በጣም ነው ማመሰግናችሁ ሁላችሁንም፣ ሁላችሁንም ማለት ነው። ክፉ አላሰበልኝ፣ ውሸቷን ነው፣ ውሃ ቅልቅል ነው፣ ሳሙና ነው የጠጣችሁ ላለው ከፋዩ አላህ ነው። እና እንኳንም ለዚህ በቅቼ ዘመዶቼንም ጓደኞቼንም ለየው
እላችኋለሁ። ጥሩ ነው፣ ጥሩ ትምህርት ነው። ጥሩ ትምህርት ማለት ተምሬያለሁ። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። በጣም ነው የምወዳችሁ። በጣም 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 እቲ በጣም እቲ ነው የምወዳችሁ። በቃ እና እንደዛ ነው እላችኋለሁ። ከዚህ በኋላ በተለያየ ፕሮግራም በፕራንክ ምናምን ፕራንክ ይዤላችሁ እመጣለሁ። ሙፋጃ እያልኩ እመጣለሁ። በቃ በተለያዩ እኔ ያሰብኩት እንደውም ዲንያዊ ነገር የሆነ እስላማዊ ነገር የሆነ ሰው ካገኘው በቃ ትምህርት በቃ ትምህርት ለመስጠት እሞክራለሁ። እንሻአላ ቢኢዝኒላ አላህ ያግዘኝ። ዱዓ አድርጉልኝ። በጣም ነው የምወዳችሁ። ላሰባችሁልኝም ለተጨነቃችሁልኝ፣ ያስቀየምኳችሁ ካላችሁ ደግሞ አሁናኒላህ ይበሉኝ። በጣም ይቅርታ አድርጉልኝ ላስቀየምኳችሁ። በንግግሬ ውስጥ አሁን ያልተመቻችሁ ሰው ካላችሁ አፉ በሉኝ። የሴት አሰዳቢ ለምትሉኝ ደግሞ አይ ዶንት ኬር። ስንት ባዶ ራቁት ስንት እየተበለቃቀጠች የምትሄደዋ ራሱ እንደዛ አልተባለችም። ስለዚህ እኔ ምንም አይመስለኝም። እኔ ፈቱ ጠንካራ ሆኜ ፈቱዬ ሆኜ እመጥላችኋለሁ። ፈቱዬ ጀግናዋ ጎበዟ እና እንደዛ ነው እላችኋለሁ። በጣም ነው የማመሰግነው። በጣም ወዳችኋለሁ እጅግ በጣም። በተለያየ ቪዲዮ መጥላችኋለሁ ብያለሁ። ከዚህ በኋላ በቃ ከእናንተ አልጠፋም። አላህ የሁላችንንም ቀልብ ያስተካክልልን። እኔ ፍጹም ነኝ ማለት ጥሩ አይደለም። በቃ እንደዛ ነው። ጠላት ካለኝ ጠላቶቼም እንደዚህ ሙይታም አልነበር እንዴ ምንድነው እንደዚህ ያስወጣት ይበሉ። ያው እንድቅፏ ብያለሁ። ምንም አልታመምኩም። የታመምኩት ጭጓራ ነው። ድናለው እና በጣም ነው የማመሰግነው። በጣም ነው የምወዳችሁ። አይ ላቭ ዩ ሶ ማች። አይ ላቭ ዩ ፎርኤቨር። እዚህ ምድር ላይ ለምትገኙ በሙሉ ሙስሊም ክርስቲያን ለሆናችሁ በዘር አልከፋፈላችሁም። ሁላችሁንም ቴንክ ዩ። እንግዲህ ክቡራትና ክቡራን የሙቤ ሚዲያ ቤተሰቦች ፈቲሃን እንግዲህ የሰማችኋት ምን እንዳለች። እንግዲህ እኛ ደግሞ አላህ ይሽፊክ እህታችን፣ በጣም ደስ የሚል ነገር ነው። ጥሩ መልእክትን ያስተላለፈችው አልሐምዱሊላህ፣ ቶባ ብላለች። ይህ ግን እዚህ ጋር ንግግሯ ላይ መጨረሻ ላይ አንድ ነገር የተናገረችውን እቃወማለሁ። የፕራንክ ያለችውን ትተሽ ዲኒያ የሆነ ነገር ለሙስሊሙ የሚጠቅመው ነገር ከመጣሽ ማሻአላህ እንላለን። ቀጥይበት። አልሐምዱሊላህ አላህ ወደ ጤንነትሽ እንኳን መለሰሽ። ከበረኪና ወተት መጠጣት ይሻላል። ለዚህ ነው በረኪናው ላይ ኤክስ ያደረግ ነው፣ ወተቱ ላይ ራይት ያደረግ ነው። አሁን ትክክል ያደረግሽ ነው። ሴቶች እንግዲህ በእኔ ይማሩ ብላለች፣ በእሷ ተማሩ። እንደዚህ አይነት ጥፋት እንዳትደግሙት፣ እንደዚህ አይነት ነገር እንዳታረጉ። እሷ ላይ ያጋጠማትን አይታችሁታል። ወንድ ልጅ ብላ እንደዚህ አብዳ አልሐምዱሊላህ አሁን አየችው፣ ወደ አቅሏ ተመለሰች። አልሐምዱሊላህ አላህ አንቺንም እህታችን ከክፉ ነገር ይጠብቅሽ። አላህ ያሰብሽውን ያሳካልሽ። አላህ ጥሩ ባል እንዳልሽው በአፍሽ እንደተናሽ ዲን ያለው ዲንሽን የሚያስተማርሽ ሳሌ የሆነ ባል አላህ ይስጠሽ ብዬ እኔ ደው አረግልሻለሁ። በመጨረሻ ይሄ ነው የኔ አስተያየት። እናንተ ደግሞ ምን አስተያየት አላችሁ? አሁን በተናገረችው ላይ ፈቲሃ እውነቷ ነው ውሸቷ ነው ለሚዲያ ነው ያላችሁን ሀሳብ በኮሜንት አስቀምጡልን። ሀሳባችሁን አስተያየታችሁን እንቀበላለን። በሚቀጥለው ቪዲዮ እስከምንገናኝ ድረስ እኔ ወንድማችሁ ሙባረክ ሰላም፣ ጤና፣ ፍቅር እመኝላችኋለሁ። እስከዛ ድረስ ፈአማኒላህ። አሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ።